ሕያው ፍቅር ደራሲ ደረጀ በቀለ፣ ተራኪዎች ተፈሪ አለሙና ሙሉ ዓለም ታደሰ። ሕያው ፍቅር። ሐሳብ ስታታቅም ፍቅረኞቹ በመጨረሻ ሰዓሊውን ተሰናብተው ወጡ። ከበቅሎ ቤት ወደ ጎተራ በሚወስደው የአስፋልት መንገድ ጠርዝ ላይ እጇን በእጁ ውስጥ አቆላልፋ ብዙ ከተጓዙ በኋላ ቻርሊ ዛሬ ደስተኛ ትመስላለህ። እንዴት አላት፣ በገጹ ላይ የሚታየው ፈገግታ እየደመቀ። እንጃ ዛሬ ልዩ ሰው ሆነህብኛል። ፊቴ የሚረጨው ጸዳል ራሱ የጨረቃን ያክል ነው። ለኔ ይታወቀኛል። እንዲህ ሲሆን ግን ፈራለሁ። በመከራና በታላቅ ፈተና ዋዜማ አንዳንድ ጊዜ የሰው ልጆች ደስታ ወሰን የለውም ይባላል። ብዙም ጊዜ ቅጥ የሌለውና ምንነቱ ያልታወቀን ደስታ ተከትሎ የሚመጣ ሐዘን ጥልቅ ነው አላት በቁም ነገር። አብነት መስራት ነው እያለች ልትከተለው ብትሞክርም ልትደርስበት አልቻለችም። ደደብ አለች ጉንጮቿ ላይ መውረድ የጀመረውን እንባ እየጠረገች። ሳታስበው ከንፈሯን ቅርጭም አድርጋ ነክሰዋለች። ከማን የሚሸሸው? እኔ የበደልኩት ነገር አለ እንዴ? የተጨነቀች ነፍሴን ዋይታ አድምጥ አይዞሽ ሊለኝ አለውሽ ሊለኝ ሲገባ ፊቱን ጠምዝዞ ጥሎኝ የሚሄደው ለምንድን ነው ስትል አሰበች። መንገዱ ላይ እንደቆመች የገዛ አሉሃ ጉሮሮዋን አንቆ ያንቀጠቅጣት ጀመር። ወንዶች እንደምን ያሉ ይሉንታ የማያውቁ ህሊና ቢሶች ናቸው። ችግርና ፈተና በመጣ ቁጥር ከፍቅረኞቻቸው ጎን ከመቆም ይልቅ ለምንድን ነው መሸሽ የሚቀናቸው? ለምንድን ነው የመከራን ቀንበር እንዲሸከሙ ፍቅረኞቻቸውን ብቻቸውን የሚተዋቸው? መልስ የሰጣት ግን አልነበረም። በዚህ ምድር ላይ ያለ አይዞሽ ባይና ያለ ረዳት እስከ መቃብር ካንተው ጋር ነኝ በከዳ የቆምኩባት ምድር ትግዳኝ ከሚለው ቃሏ ጋር ብቻዋን የቀረች ስለመሰላት መላየቱን ዓለም ጠላች። ወይዘሮ ሁሉ ግርጌሽ በየዕለቱ እየተመላለሱ ከናቷ ጋር ረጅም ቆይታ ያደርጋሉ። ጠበቃውም በስጦታ ወረቀት የተጠቀለለ መተያያ የያዘ መምጣቱን ቀጥሏል። አባቷ በአጣዳፊ ስራ ተወጥረዋል። ሳሊውም በደም ጎርፍ ላይ እንዳፈጠጠ ይውላል። ቻርሊ ግን የለም። በየቀኑ ቲያትር ቤት ስትደውል የምታገኘው መልስም ቻርሊ ሰሞኑን አልገባም የሚል ነው። ምን ሊደርስበት እንደሚችል በመገመት ተሳቀቀች። በተለይ አንቺ ለኔ ህልውና ጥያቄ ነሽ፣ የመኖር ወይም ያለመኖር ፈተና ያላትን ስታስታውስ ነፍስና ስጋዋ በስጋት ይቦጨቅ ጀመር። በእርግጥ ከዚህ ቀደም የመኖሪያ ቤቱን አካባቢ በጨዋታ መሃል በምልክት ነግሯታል። ስለዚህም ብትፈልገው አይጠፋትም። ሆኖም ወንድ ልጅ ተከትሎ መንጦልጦሉ ትርፉ መናቅ ይሆናል ስትል ፈራች። ውስጧ ያለው የናፍቆት ጉልበት ግን ከፍራቻዋ በላይ ነበር። የቻርሊን ቤት እንደገመተችው በቀላሉ አጠያይቃ ደረሰችበት። መንደሩን መሃል ለመሃል አቋርጦ የሚያልፈው መንገድ ጠርዝ ላይ ኑራ የተቀባችውን ዋይት ሃውስን ስትመለከት ሆዷ
ርኅራኄና በሐዘን ይዘል ጀመር። እስከ መቃብር ቃል የገባችለት ፍቅረኛዋ የሚኖረው ራሷን ትከልልበት አጥር እንኳን በሌላት ቤት ውስጥ ነው። ሳራ ጋዴም በአንቺና በእርሱ መካከል ያለው ርቀት በሰማይና በመሬት መካከል ያለው ስፋት ያክል የተዘረጋ ነው ያለቻትን አስታውሳ በቅሬታ ፈገግ አለች። የምታደርገው ጠፍቷት ከዋይት ሃውስ ትይዩ ፈንጠር ብላ እንደቆመች አንድ ሰው ገርበብ ያለውን በር ከፍቶ ወጣ። ቀይ እጅጌ ጉርድ ሸሚዝና የፀሐይ መነጽር አድርጓል። አብነት ሮጣ ልትጠመጠምበት ምንም አልቀራት። እንደ ዘበት አየት አድርጓት አለፈ። ቻርሊ አለመሆኑን አወቀች። አይኖቿን ተጠራጥራ ደጋግማ አሸቻቸው። እየቀረባት ሲመጣ ግን ገደል አፋፍ ላይ ተንጠለጠሉ ሁለት የብር ኳሶች የሚመስሉ አይኖቹን አየችና እሱነቱን አረጋገጠች። ለካንስ የፍቅርን ቅጣት አብረን የተቀጣነው በመለየት ስጋት እኩል ኖሯል የቆሰልን ስትል አሰበች። ጥቂት ተፋጠው እንደቆሙ ወዲያው እንባዋ መለጣትና ሰውነቷ ሁሉ እየተንዘፈዘፈ ታለቅስ ጀመር። እርሱ ግን እንደተጠየፋት ሁሉ ፊቱን ጠምዝዞ ባሻገር እየተመለከተ ዝም አለ። ቻርሊ ምን እንዲሆንክብኝ? አልመለሰላትም። ምነው ተለወጥክብኝ? ጠላኝ? አንድ ጊዜ የገረጡ ጉንጮቹን፣ አንድ ጊዜ ያልተበጠረ ጸጉሩን፣ አንድ ጊዜ ደግሞ ጤዛ ላይ እንዳደረ ብረት የሚቀዘቀዙ ጣቶቹን እየዳበሰች ተወተወተው ጀመር። ንገረኝ እና እኔም አንጀት ይቁረጥልኝ እባክህ። የውሃ ላይ ኩበት አድርገህ አታዋልኝ። እኔ እኮ አሁንም በማንም አልለውጥ። የገባውልን ቃል ታስታውሲል? እስከ መቃብር ካንተው ጋር ነኝ። የለበሰውን ጋቢ ጠርዝ ጭምድድ አድርጋ በመያዝ አይኑን በስጋት ስትመለከተው የደረቁ ከንፈሮቹን ላመል ያህል አላቆ ሞት እኮ አላት። ድምፁ ከሸለቆ ሸለቆ አስተጋብቶ እንደደከመ የገደል ማሚቱ በርቀት የሚሰማትን ያህል በህሊናዋ ውስጥ ነጠረ። ማነው ሲሙ? ውስጥ አልጋው ጠርዝ ላይ ኩርምት ብሎ ተቀምጦ አየችው። ከተቀመጠበት ሆኖ አንጋጦ ይመለከታታል። እንዳለውም ነፍስ ያለው ፍጡር መሆኑን የሚያስረዱለት የሚንከራተቱት አይኖቹ ብቻ በመሆናቸው ሞች አለው ቢል እውነት አለው። ለካንስ ቆም ያለው ማለት ዘበት ኖሯል። የሰው ልጅ ለገዛ ገላው እንደዚህ ባዳ ይሆናል። ያንደ ማለዳ ጮራ ልብን የሚያቀልጥ ፈገግታው ከምን ገባ? በራስ መተማመን መንፈሱን ምን እንዲሰበረው? ያን እንደው አቋሙ ውሃ እንደገባ ሙሉ ያሟሙ ምንድን ነው? እዚያው እንደተቀመጠ የሚሞትባት መሰላትና ፈራች። ተጋለችና ጋቢውን ትከሻው ላይ አስተካከለችለት። ዞር ብሎ እንኳን አላያት። አይኖቹን አፈር ወለል ላይ ያንከራተተ ዝም አለ። ቻርሊ እባክህን ፍቅርን እንጂ ጥላቻን አታሳየኝ። አልበደልኩም፣ እመነኝ። ከመሰለኝ ይቅር በለኝ። ትከሻው እንደያዘች ተማጽነችው። አንቺ በደልሽኝ ነገር የለም አብነት። ራሴን በደልኩት። በመካከላችን ያለው ገደል ሊዘለል የማይችል መሆኑን ማየት አቃተኝ። ፍቅር አይኔን ሰወረኝ። የማመዛዘኛ ህሊናዬን ቀማኝ። አብነት እባክሽ ተይኝ። እንደገዛ ጥላዬ በሄድኩበት እየተከተልሽ በጸጸት ጅራፍ አትግረፊኝ። በቃኝ። እወድሃለሁ አትበይኝ። የሾህ አክሊል በጭንቅላቴ ላይ ደፍተሽ መርዛም ጌጥ ሆነሽ አታድሚኝ አላት በሚንቀጠቀጥ ድምፅ። ቻርሊ ቀድሞም እኮ ነግሬሻለሁ፣ እኔ ለአንቺ የምገባ ሰው አይደለሁም። እንደሱ አትበለኝ ቻርሊ። ለምን እውነትን እንፈራዋለን? እንደ ግንባር ላይ ጠባሳ ልሽህ ፈግፍጌ ላጥፋ ቢሉት በእጅ የማይለውን ሀቅ ለምን እንሸሸዋለን?
አንቺ ዘረ ብዙ የሀብታም ልጅ ነሽ። እኔ ነኝ አልኩ ቻርሊ። ነው አይለውጠኝም። የሚያልፈውን ሀብት አምኜ ለዘላለም በውስጥ አብቦ የሚኖረውን ፍቅርን ያህል ታላቅ ሀብት በገንዘብ አልለውጠውም። አንቺ ወጣትና ውብ ነሽ አብነት። ውበትም እኮ ጤዛ ነው ሆዴ። አደይን ሆኖ አይከርምም። ቀስተ ደመና በሰማይ ላይ እንደዋለበት አያድርም። አበባም አብቦ አይኖርም። ውበቱ የማይደበዝዝ ውበት የልብ ፍቅር ብቻ ነው። እባክህ ውብ ነሽ እያልክ አታንጠራራኝ። ነገ በእድሜ ነቀርሳ ጉንጮቼ ሲሸበሸቡ የአይኔ ውሃዎች ሲሟሙ ወደቅሽ ወላለቅሽ ልትለኝ ዛሬ ውብ ነሽ አትበለኝ። እጇን ይዞ ተነሳና አንገቷ ላይ ጥምጥም ብሎ አቀፋት። ለተቅበዘበዘው መንፈሱ ተገን እንደሚፈልግ አላጣችውም። እጆቿን ገቡ ዙሪያ አጥላልፋ ጭምቅ አድርጋ አቀፈችው። በእንቅፏ ውስጥ ያለ የቀዘቀዘው ደሙ ሲሞቅ የደነዘዘው ሰውነቱ ሲፍታታ ታወቃት። እሷም አንድ ደስ የሚል ስሜት ሰውነቷን ወረረው። ልቧ ቅልል፣ አይኖቿ ስልምልም፣ ጉልበቶቿ ብርክርክ ሲሉ ተሰማት። የአንዳቸው ሙቀት አንዳቸውን ሲፈጃቸው በገዛ ልባቸው ደወል እየደነበሩ አንዳቸው በአንዳቸው እቅፍ ውስጥ ተስለመለሙ። ከንፈሮቹን ለአመል ያህል ከከንፈሯ አላቆ እወድሻለሁ አቤ አላት። የትንፋሽ ያህል ነበር ያዳመጠችው። አእምሮዋ ስራውን ያቆመ፣ ልቧ ደም መርጨቱን የረሳ መሰላት። በነጭ ደመና መሰል ነገር ውስጥ እየተንሳፈፈች ሰማይ ሰማያትን እያቋረጠች ሽቅብ ወደ አየር እንደምትመጥቅ የምድርን ማዕፀን ሰርስራ የውቅያኖስን ያህል ጥልቀት ቁልቁል እንደምትጠልቅ ገመተች። ቻርሊ እኔም ወዳለሁ ለማለት እያሰበች ኃይሏም ጉልበቷም ከርቷት ተዝለፈለፈች። ከዚያ በኋላ የምታስታውሰው ምን ነበር? ምንም። አብነት ቻርሊ አልጋ ላይ የሞት ያህል እንቅልፍ ወስዷታል። ቻርሊ ጋቢውን ደረብ እንዳደረገ ዋይት ሃውስ ሳሎን ውስጥ ይንጎራድዳል። ሲጋራ ማጨስ ስላሰኘው ከኪሱ ሳንቲም አውጥቶ ወደ ደጅ ብቅ አለ። ቡቾ በሩ ላይ ተቀምጦ ያንቀላፋል። ቡቾ ከእንቅልፉ ነቅቶ ቻርሊን ሽቅብ አስተዋልና ፈጥኖ ተነሳ። አቤት ጋሽ ቻርሊ። ሄደና ከጀማል ሱቅ 2 ሲጋራ ግዛልኝ። እንደ ልማድ ሰብረ እንዳትመጣ ደግሞ። ሳንቲም ሰጠ። ጋሽ ቻርሊ ምንም ማናት ቅድም ጓዳ ሆና የጮኸችው? ማን ጮኸ? ሐረገ ወይንን ገረፏት እንዴ? ቻርሊ ሳቅ አፈነው። ወስላታ በልቶሎ ሂድ። ጋሽ ቻርሊ ቶሎ ሂድ እኮ ነው የምልህ። እርሶ ግን ጨካኝ ነው። ምን በደልኩ? አባዬ ሲገርፈኝ አንድም ቀን እንኳን ገላግለውኝ አያውቁ። አንተ ለምን ባንድ አቦ አትጠግብም? እኔ እንጃ ይርበኛል። አባዬ አሳማ ነህ የሚለኝ እውነት ነው? ቻርሊ ሌላ ሳንቲም አውጥቶ ሰጠውና በዚህ ደግሞ ለራስ ዳቦ ግዛ አለው። ቡቾ ፊቱ ጨረቃ መሰለ። ለምንድን ነው ትምህርት ቤት ያልሄድከው ቡቾ? ሂሳብ ችያለሁ። አባዬ ይበቃል ብሎኛል። ከዚያ በላይ ካወቅ ታብዳለህ ብሎኛል። ተምረህ ከምታብድ ደንቆሮ ሆነ ብትራብ ይሻላል ብሎኛል። እውነቱን ነው ጋሽ ቻርሊ። ቻርሊ ልቡ በጥልቅ ሐዘን ስለተወጋ አልመለሰለትም። ቡቾም እየሮጠ ወደ ተላከበት ገሰገሰ። አብነት ከሰመመን አይነት እንቅልፏ ስትነቃ ቻርሊ አልጋ ውስጥ እንደሆነች ተረዳች። ወዲያውኑ የፍራቻና የድንጋጤ ስሜት ያንቀጠቅጣት ጀመር።
ለምን እንደዚህ ሆነ እያለች ተንሰቅስቃ ማልቀስ ጀመረች። ለተደፈረው ክብሯ፣ ለወደፊት ሕይወቷ፣ ለጠበቃው ዕድል ለማን እንደምታለቅስ ግን አታውቅም። መጀመሪያ ላይ ክብሯ ያለ ወግና ማዕረግ ውስኪ እንደ ውሃ ሳይፈስ ጮማ ሳይቆረጥ ከበሮ ሳይደለቅ በመሄዱ ራሷን እንደ ክብረ ቢስ ሴት አድርጋ በመቁጠሯ የቁጭት እሳት ከውስጥ እየፈጀ አቃጠላት። እየቆየች ግን ነፍሴ ለመረጠው ሰው የስጋና የልብ ክብሬን አሳልፌ ስለሰጠው ረከስሽ ብሎ የሚኮንነኝ ከቶ ማን ነው እያለች ራሷን አጀገነች። ተንጋላ ከተኛችበት አልጋ ላይ ለመነሳት ስትሞክር ጉልበቶቿ እንቀጠቀጡባት። ከባድ የራስ ምታትና የአካል ድካም ይሰማት ጀመር። ቻርሊ እባክህ ውሃ ስትል ጠየቀችው። ካልጋው ትይዩ ባለው ወንበር ላይ ኩርምት ብሎ ተቀምጧል። የደነገጠ ግራ የገባውና ተስፋ የቆረጠ ፊቱን ስትመለከት አብነቴ እንዶድ በገርነቷ ውሃ በላት የሚባለውን ተረት ታውቂያለሽ? ወደድኩ አፈቀርኩ ብለሽ ስትንበረከኪ ጀርባሽን ረግጦ በሌላይቱ ህዋ ላይ ለሚንጠለጠል ያዳም ዘር እንዴት ብለሽ ልብሽ እንዳትሰጭ እያለች ሳራ ጋዴም ያስጠነቀቻትን አስታወሰችና ልቧ በፍጥነት ይመታ ጀመር። በብርጭቆ ቀርቶ የሰጣትን ውሃ ጠጥታ ስትጨርስ በፍቅርና በርህራሄ አይን ቁልቁል እያስተዋላት አቤት ስለ ወደፊት ህይወታችን ምን ታስቢያለሽ ሲል ጠየቃት። ለረጅም ጊዜ በጸጥታ ስትመለከተው ቆይታ አገባለሁ አለችው ድክም ባለ ድምፅ። እርግጠኛ ነሽ አቢ? እንደገና ቃሌን በመሐላ ማረጋገጥ አለብኝ አለችው በቅሬታ ፈገግ ብላ። የለም ቃልሽንስ ራሴን የማምነውን ያህል አምነዋለሁ። ሕያው ፍቅር ደራሲ ደረጀ በቀለ፣ ተራኪዎች ተፈሪ አለሙና ሙሉዓለም ታደሰ። ሕያው ፍቅር